ጃዋርንም በሚዲያም በምንም አቃለሁና ከአመት በፊት ወይ ከሁለት አመት በፊት ይመስለኛል ለንደን ላይ ተሰብስባችሁ ለኢትዮጵያ መፍትሄ አንዱ አማራጭ መፍትሄ ወይም ኦሮሞን ህዝብ አሁን ቀደም ተናጋሪው እንዳሉት ዘላቂው ወይም መሰረታዊ መፍትሄ ሊገኝ የሚችለው ኢትዮጵያ ምን ስትል ነው የሚል መልእክት ተላልፎ ብዙ በሚዲያም ተራግቦ ነበር። በተለይ እዚህ ሀገር ውስጥ ባለው ሚዲያና ከሱ ተቃራኒ በሆነ መልኩ ህብር የሆነውን የኢትዮጵያን ህብረ ብሔራዊ የሆነውን ህዝብ የጋራ የሚሆነውን በፍቃደኝነት በፍላጎት ላይ የተመሰረተ አንድነት እንዲቀጥል ለማድረግ የሚያስችል ስራ ለመስራት ሁሉንም አይነት የሚዲያ አውታር ለመጠቀም ቆርጣችሁ ስራ መጀመራችሁ እና ለዚህ መብቃቱ እጅግ ስላስደሰተኝ ነው ይሄን ማስተዋወስ የፈለኩት። እኔም አስተዋጽኦ ሳደርግ እዚህ መጽሔት ላይ በሁለት መልኩ ነው አስተዋጽኦ ያደረኩት። አንደኛው በኢንተርቪው ትኩረት የሚለው ርዕስ ላይ የራያ ጉዳይ የተነሳበት ነው። እኔ ራያ ልጅ ነኝ። የራያ ህዝብ የማንነት ጥያቄ አስመልክቶ መጽሐፍ ከጓደኛዬ ጋር ጽፌ ታትሞ ነበር፣ ግን ገበያ ላይ አልዋለም በነበረው ስርዓት ችግር ምክንያት ማለት ነው። ዞሮ ዞሮ ሁላችንም አንድ ነገር ማሰብ መቻል አለብን። የጉለሌ ፖስት ሚናም አሁን አድርጌ የምወስደው የኦሮሞ ህዝብ አሁን እድሉን አግኝቷል። ቄሮች፣ ፋኖች፣ ሌሎችም የህብረተሰብ ክፍሎች በከፈሉት መስዋዕትነት አሁን በኢትዮጵያ ታሪክ ውስጥ ትልቅ ቦታ አግኝቷል። ቢያባት ከስምንት ወር በፊት ይቺ ሀገር መመራት ያለባት በብዙሃኑ ነው። ዴሞክራሲ ያለ ማጆሪቲ ሩል ሊታሰብ አይችልም። ማጆሪቲ ሩል መኖር አለበት። ማይኖሪቲ ራይት መከበር አለበት። የብዙሃን አመራር የአናሳዎች መብት መከበር አለበት። አሁን ግን እየተመራን ያለ ነው በአናሳዎች ነው ብዬ በራሳቸው ሚዲያ ፋና የነሱ ነው፣ ፋና ቴሌቪዥን፣ ፋና ሬዲዮ፣ በኢትዮጵያ ቴሌቪዥን፣ በኢትዮጵያ ሬዲዮ በግልጽ ይሄን ነበር ስናገር የነበረው። በዛ ምክንያት ነው በብዙ መልኩ ችግሮች የነበሩትና አሁን ግን የብዙሃን አመራር የሚወክል አትሊስት አማራና ኦሮሞ በዋነኛነት አሁን ኦሮሞ ቀጥሎ አማራው የአመራርነቱን ሚና ይዟል። የነብርን ጅራት አይዙም፣ ከያዙም ታውቁታላችሁ ተረቱን። ይሄን አድርጎ ግን መልካም ነገር በመስራት ሚዲያውን በተለይ ጉለሌ ፖስትም ይሁን ኦኤምኤን ይሄን በማጠናከር ይሄን በማጀገን ይሄን ወደፊት እንዲራመድ በማድረግ ረገድ ትልቅ ሚና ይኖራችኋል ብዬ አስባለሁ። ውብሸትም ይሄን እድል ስለሰጠኝ ለኔም በጣም አመሰግናለሁ። ለወደፊቱም ምችለውን ያክል አስተዋጽኦ ለማድረግ አብሬ ለመስራት ዝግጁ መሆኔን ገልጻለሁ። ታንክ ዩ። በጣም ነው እናመሰግነው። ከሚዲያ አካባቢም ያው ሰዓት አለቀ እየተባልኩ ስለሆነ መጨረሻ አቶ ወንድሙ ይብሳ ድብልስቶት መሰለኝ። አቶ ወንድሙ ይብሳ ምናልባት ታቋቋቸዋላችሁ፣ ለ600 ተከሳሾች ጠበቃ የነበሩ ሰው ናቸው። እንደው ሐሳባቸውን ንገራ ብዬ ነው። ኢጀራና አምብሳ ነው ፎልቻ ታምሳተካ ወላሎ አፋን ኦሮሞታ አርሲ አና ዝዋጅ ጉዳይራ 97 ፈርድ አዲና ያብፍቴ ፍንፍኔ ነገልችቴ አስትና አምብፍቴ ወላሎ ሰኒን ጀልቀባ በረቲ በረሰቢ አከምታኔ ተከስታኔ ወይ ዱለቲታኔ ሞጎሎ ንኮርሴ ተብሎ ተደምኔ በረቲ ሰኒ አከምታኔ ተከስታኔ ድርብ ሀፍቱ መነት ውፎፍትታኔ እጀባችሁ ደደምኔ በረቲ በረሰኒ አከምታኔ ተከስታኔ በራሞቲ አጼ ምኒልክ ኃይለ ሥላሴ በረደርጊ አባሁና በረወያኔ ሽፍታ አከምታኔት አከስታን በረጀነራል ዋቆ ጉቱ ባሌ ጎባራ በሮዴ ታዴ ብሩ ፍንፍኔ ሸገሪን አዱገነቲ ቱንጋ ለፋ መቃም ፍንፍኔ ጋር አርሲ ከነት ቱንጋ ለፋ ጅለኒ ታዴ ብሩ ፍንፍኔ ከሳ በሮዴ ሜጫፍ ቱለሞሊት ጉሩማዬ ራፈሜ ራሰሜ ኦርፎ ከሳዳ አዳምበው ደደበ
ቶርማራራን ፋትለ ኃይለ ፊዳ ፋትለ ኢትሉፋኒ ራሰኒ ራሰኒ ለዳም ባውድደ ሀጃም ባውድደ ከበጀማን ኡልፋታን በሬታን ሰሙኡንለ ቃማንለ በሬቱ ጃዋር ቀሬ ቀሮ ኢሳፉ ዳቴ መላእካ